ሃይ ተመልካቾቼ እንደምን ከረማችሁ? አሁን ደግሞ ቸኮሌት ኬክ ለማሳየት መጥቻለሁ። የጾም ቸኮሌት ኬክ ተከታተሉኝ። ቴንክ ዩ። እዚህ ጋር 1.5 አንድ ከግማሽ ፍርኖ ዱቄት ነው። እዚህ ጋር 6 የሾርባ ማንኪያ ካካኦ ነው። እዚህ ጋር ደግሞ 1 ካፕ ሹገር ነው ስኳር። ተመልካቾች አሁን ይሄንን ሚክስ እናደርጋለን። አንድ የሾርባ ማንኪያ ቤኪንግ ሶዳ፣ ከዛ በመቀጠል የምንጨምረው ኦይል ነው። ይሄ 6 የሾርባ ማንኪያ ኦይል ቬጂቴብል ኦይል፣ አንድ የሾርባ ማንኪያ ቪኔጋር፣ አንድ ካፕ ቀዝቃዛ ውሃ። ይሄንን በደንብ እንመተዋለን። እዚህ ጋር ደግሞ ናይስ ከፌ ያለኝ በሙቅ ውሃ ትንሽ አድርጌ ናይስ ከፌ ቅጥነቱን እያየን በጣም ከወፈረብን ውሃ መጨመር፣ በውሃ ትንሽ በምንፈልገው አይነት ደረጃ ቀጠን ማድረግ እንችላለን። እኔ ግን ይሄ በቃ ጥሩ ነው። ቤኪንግ ፓውደር የማናረግበት ምክንያት ቤኪንግ ሶዳ እና ቪኔገሩ አንድ ላይ በጣም ጥሩ እንትን ስለሚያደርገው ለዛ ብለን ነው። ያው እዚህ ጋር እቃ አዘጋጅቻለሁ። ማድረግበትም እሱ ላይ ገበጥና በ350 35 ደቂቃ ነው የሚያስፈልገው። ወደ ኦቨል ከተው ነው። ሲደርስ ደግሞ አሳያችኋለሁ። ተመልካቾቼ ከኔ ጋር ስለተከታተላችሁ በጣም አመሰግናለሁ። ይሄው ተመልካቾቼ እንደዚህ ሆኖ ወጥቷል። በጣም ያምራል። አሁን ደግሞ እስቲ ቆርሰን ውስጡን
ያው ይሄንን ይመስላል። በጣም አሪፍ ነው። ከላይ ፓውደር ሹገር ነው ያደረኩበት። ያው በጣም ንፍት ነው ያደረገው። ከለሩም በጣም ቆንጆ ነው። ናይስ ከፌ ጨመርኩበት። አንዳንድ ሰው ናይስ ከፌ ካልፈለገ መቅረት ይችላል። ከለሩ የካካው ብቻ በቂ ነው፣ ጥሩ ነው እና ቀምሼ ደግሞ እስቲ እነግራቸዋለሁ። ተመልካቾች ይሄንን ሰርታችሁ ሞክሩት። በጣም አሪፍ ነው፣ ቆንጆ ነው። ስለተከታተላችሁኝ ጊዜያችሁን ከኔ ጋር ስላጠፋችሁ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ቆዩ።